እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ለሸመታና ለመዝናናት ምቹ በሆነው ዓለም ሴንቸሪ ሞል በዓሉን ምክንያት በማድረግ ልዩ የአውደ ዓመት ገበያ፣ የከተማችን ዕውቁ ሃይፐር ማርኬት፣ ለልጆቹ ልዩ የመጫወቻ ስፍራና ከ45 በላይ አልባሳት መደብሮች፣ ከ207 በላይ እጅግ ዘመናዊ መደብሮች፣ ኤሌክትሮኒክስና ፈርኒቸር ዞን፣ የምግብን ጣዕምና እርካታ የሚያጣጥሙባቸው ፉድ ኮርት፣ ዘመናዊ ሴንቸሪ ሲኒፕሌክስ፣ ከ300 በላይ መኪኖችን የሚያስተናግድ አስተማማኝ ፓርኪንግ፣ በሀገራችን ሁሉን የሚያሟላ የቤተሰብ የመዝናኛ የገበያ ማዕከል ሴንቸሪ ሞል።